አይ ሰላም ሰላም እንዴት ናቸው ዩቲብ ቤተሰቦች ሰላም ነው እንግዲህ ሁሉ ሰላም እንደሆነ ተስፋ አረጋለው ሰላማችሁ በዘት ዛሬ ደግሞ በቼስ ክላስ የተገናኘ ነው ማለት በእርግጥ ከዚህ ፊትም በቼስ ክላስ ነው የምንተዋወቀው ያ ማለት ብዙ ፎሎወር ወይም ደግሞ ብዙ ሰብስክራይበር ባይኖረኝም በቼዝ ክላስ ነው ከዚህ የምታወቀው እና ከዚህ ፊት በነበረው ቼዝ ክላሴ ብዙዎቻችሁ አስተያየት እየሰጣችሁኝ ነው ማለት እየፈጠንክ ነው ብዙ ጊዜ ደግሞ ፓወሮችን በእንግሊዝኛ ስለምንተወራ ሊገባን አልቻለም ቀሰ ባለ መልኩ አስተምረ ምናምን ያሉኝ ሰዎች አሉ እና ለእነሱ የሚሆን ትምህርት እንዴት ነው ለማጅ ወይም ደግሞ ቢግነር የሆነ ሰው ማስተማር የሚቻለው በሚል መልኩ ነው የመጣውኝ እንግዲህ ቪዲዮን ማየት ከመጀመራችሁ በፊት ላይክ ማድረጋችሁን አትርሱ ሰብስክራይብ መታደርጉ ሰዎች ደግሞ በጣም ነው ሞዳችሁ ሰብስክራይብ አድርጉት ለመርዳትም አንደኛ ነገር ደግሞ ኢትዮጵያ ውስጥ ብዙም ቼዝ ተጫዋች ያለም ማለት እንደ ብዙ አለማችን ክፍል የቼዝ ተጫዋች የለም ለምሳሌ ብዙ የእንግሊዝኛ ቼዝ ቶሮች በሚሊየን ስም የሚታዩት ለምን ካላችሁ ሰው ጥበብ ያደንቃል ወይም ደግሞ የሆነ ማቹሪቲ ጨምራል በአጠቃላይ ቼዝ ብታውቁና ልጆቻችሁን ብታስተምሮ የተሻለ ነው ብታውቁና ወንድሞችና እቶቻችሁን ብታስተምሮ የተሻለ ነው ማለት የተለየ ጥበብ ወይም ደግሞ የተለየ ተስጦ ጊፍትር መሆን አይጠበቅባችሁም እንደ ማንኛውም ጌም ቁጠሩት ግን ከማንኛውም ጌም የሚሻለው በምንድን ነው ካላችሁን ማሰብ ይጠይቃል በጣም ለረጅም ሰዓት ማሰብ ይጠይቃል እና ደግሞ ዛሬ የሰራችሁትን ስተት ነገ ባደግሙት እንኳን ሌላ ስተት መስራታችሁ አይቀርም እና ሁሌም ስተታችሁን ለማሻሻል ነው የምትሄዱት ያ ማለት ሁሌም ቢሆን ለየትኛውም ችግር ቼዝ ላይ መፍትሄ አለ ላይ ለሚፈጠሩ ችግሮች ለየትኛውም ችግር ቼዝ ላይ መፍትሄ የትኛውም ችግር ከመፍትሄ አይበልጥም ቼዝ ላይ እና ይህንን የምታስቡ ከሆነ ደግሞ ቼዝ ማወቁ የተሻለ ነው እንደኔ እንደኔ መመክራችሁ ቼዝ ብትማሩ ብታውቁና የዓለማችን የአይኪዩ ደረጃ መለኪያም ስለሆነ ብዙዎቻችሁ ብታውቁት የተሻለ ነው ብዬ አስባለሁ ደግሞ ብዙ ኦፕሽኖች አሉ ቼዝ እንደ አፕም ከብዙ እንትኖች መጫን ይቻላል በአንድሮይድም በጣም አሪፍ አሪፍ ቼዝ አፖች አሉ ኢቭን እኔ አሁን እንኳን እያስተማርኳችሁ ያለውን የስልክ አንድሮይድ ላይ ነው ማወራችሁ ይቅርታ ወሬ ስላበዛውባችሁ ግን መሰረታዊ ስለሚባለው ነገር ልንገራችሁ ብዬ ነው እና የዓለማችን ጥበበኛው ጌም ነው ሁሉንም ጌም ማሸነፍ ትችላላችሁ ወይም ደግሞ ሁሉንም ጌም ጫፍ መድረስ ትችላላችሁ ቼዝን ጫፍ ደረሳችሁ ማለት የማሰባቅማችሁ ጫፍ ደርሷል ማለት ነው በአጠቃላይ የራሳችሁን አቅም ነው የምጨምሩት በእርግጥ የተለየ ጥበብ አይፈልግም ብያቸኋለሁ አሁ የተለየ ጥበብ አይፈልግም ጌሙን ግን ማንበብ ወይም ደግሞ የጦርነት ስትራቴጂ ማወቅ ይጠበቅባቸዋል ብዙ ጊዜ ቼዝ የሚችሉ ሰዎች ወታደር ወይም ደግሞ ሀገር መሪ ምናምን ነገር ናቸው በድሮ ጊዜ ምክንያቱም ለውትድርና የተሰራ ነገር ስለሆነ ማለት ነው የሚገርም ቀመር ስላለው ቼዝን በተማሩ ብያበረታታለው ተማሩ እንግዲህ ክላሱን ስንጀምር ወደ ገደለው ስንገባ ይቅርታ ወሬ ስለበዛውባችሁ ወደ ገደለው ስንገባ ቼዝ ቦርዳችን እንደዚህ ነው የሚቀመጠው ማለት ይሄ በእርግጥ ፊደልም ቁጥርም የለውም ግን ሁሌም ቢሆን ፊደል የሚጀምረው ከዚች ጋር ነው ከዚች ጋር ፊደል ይጀምራል ማለት ከዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት እስከዚህ ጋር ድረስ ስምንት ይሆናል ማለት ነው ቦርዱ ከዚህ ጫፍ እስከዚህ ጫፍ ስምንት ነው ከዚህ ጋር ደግሞ ወደዚህ ወደ ጎን ስትመጡ ደግሞ ኤ ቢ ሲ ወደ ጎን ፊደል ወደ ላይ ቁጥር ነው የሚሆነው ብዙ ጊዜ ብዙ ጊዜ ሳይሆን ግዴታ ነው ወደ ጎን ወደ ላይ ቁጥር ወደ ጎን ፊደል ነው የሚሆነው የትኛውም ኢንተርናሽናል ቱርናመንት ላይ ወይም ደግሞ ኢንተርናሽናል ውድድር ላይ የሚሆን ወይም ደግሞ በሶፍትዌርም በአፕሊኬሽንም ስትጠቀሙ ወደ ጎን ፊደል ወደ ላይ ቁጥር ነው የሚሆነው ማለት ነው ወደ ፊደሉ በኩል ብገለብጡ ማለት አሁን ይህንን ሮቴት አርጋችሁ ይዩት አሁን ለምሳሌ በዚኛው ፍሊፕ ባረገው ይገለብጠዋል እንጂ ቦርዱን እንትን አያረጋው ወደ ጎን ብታረጉት ጎናችሁ ላይ በየቱም በኩል ብታዞሩት በቀኝ በኩላችሁ የሚመጣው ምንድን ነው ብላክ ቦርድ ነው እ ብላኳ እቺ ነች በቀኝ በኩላችሁ ምትሆነ ወደ ጎነ ስትሆኑ ማለት ነው ያማት ደግሞ በቼዝግ ሁሌም ቢሆን ዋይት የሚዘው ሰው ቀኙ ላይ መሆን አለበት ገባችሁ አሁን ለምሳሌ ፊሊፕ አርጌል አሳያችሁ እንደዚህ ገልብጣችሁትም እዚህ ጋር አያችሁ ዋይት ነው የሚሆነው ስገለብጡት ዋይቱን በዚህ በኩል ስታደርጉትም እዚች ጋር ዋይት ነው የሚሆነው ይህ ዋይት ቦርድ ሁሌም ቢሆን በምትቀመጡበት ቀኛችሁ መቀመጥ አለበት ቦርዱን ግን ወደ ጎን ፈሊፖ ብታደርጉት ወይም ደግሞ በጎን በኩል በቁጥር አሁን ቁጥር ባልኳችሁ በኩል በዚህ ስትሬት ብታስቀምጡት ማለት ነው ቀኛችሁ ላይ ጥቁሩ ነው የሚሆኑ የዛን ሰዓት ቦርዱ ድርደራችሁ በፍጹም ሊመጣላችሁ አይችልም ቢመጣ እንኳን ጌሙ መሀል ላይ ይበላሻል ማለት የቱን የቱ ጋር ማድረግ እንዳለባችሁ ግራ አልትጋቡ ትችላላችሁ ለዛ ሁሌም ቢሆን ቦርዳችሁ ፊደል ጽፍ ኖረውም አልኖረውም ሁሌም ቢሆን ነጭ ቦርድ እች የመጨረሻዋን ወይም ደግሞ ሾርት ካስሊንግ የሚሰራበትን ነጭ እችኛውን ቦርድ በቀኝ በኩላችሁ ማድረግ አለባችሁ ግዴታችሁ ነው ያ ማለት ቦርዱ ስምንት በስምንት ስልሳ አራት ነው የሚመጣው ስለዛ አጠ ሲመጣ እዚህ ከዳማ ላየት የሚያደርገው ነገር ማለት ዳማ አንድ ጊዜ መሸምደድ ትችላላችሁ ይችላላችሁ ቼዝን ግን አንድ ጊዜ መሸምደድ አችሉ ምክንያቱም ሁሉም ፓወር የተለያየ ሙቭ ነው የሚያደርገው ጠጠር የራሱ ሙቭ አለው ካስል የራሱ ሙቭ አለው ናይት የራሱ ሙቭ አለው ብሾፕ የራሱ ሙቭ አለው ሁሉም የራሳቸው ሙቭ ስላለ ሙሉን ነገር ኮንሰንትሬት አርጋችሁ ካልኩሌ ማድረግ አለባችሁ ትንሽ ከኮንሰንትሬሽን ወጣችሁ ማለት ስጌማችሁን ፌል የማድረግ እድላችሁ ሰፊ ነው ያ ማለት ሁሉንም ቦርድ ነው ተሽምታረጉት አሁን ዳማ ላይ ብላክ ላይ ብላክ ላይ ያስቀምጣችሁ ማለት ለምሳሌ እንደዚህ ብላክ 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 ላይ ነው የምታስቀምጧቸው ፓወሮቻችሁን ግን እንትን ላይ እንደዚህ አይደለም ቼዝ ላይ ሁሉም ፓወር ሁሉንም ቦታ መንካት ይችላል ያ ማለት እቺ ጠጠር ስትደረደር እዚህ ፊት ለፊት ያለው ስምንቱ መድዳ ላይ ነው የሚደረደረው ከዛ ከስምንቱ በኋላ እያንዳንዷ ስፔስ ላይ መቀመጥ መብት አላቸው እሱን ወደፊት ፓወር እንቅስቃሴ ሲንጀምር አሳያችኋለሁ እያንዳንዱ አስፔስ ላይ መቀመጥ መብት አላቸው ወይም ደግሞ መቀመጥም ማለፍም ይችላሉ ማለት ነው እና እሱ ነው ቲንሽ ከዳማ ላየት የሚያደረገው እና የተሻለ የማተብ አቅማችሁን የሚጠይቃችሁ ሁሉም ፓወሮች የተለያየ ሙቭ ስለሚያደረጉ ነው የተለያየ እንቅስቃሴ ነው የሚንቀሳቀሱት አሁን ስለ ቦርዱ ካልኳችሁ መሰረታዊ ስለሆነ የቦርድ አቀማመጥ የናያልካልኳችሁ ስለ ድርድራው ልንገራችሁ ድርደራ ብዙ ጊዜ እዚችጋር ጋር ካስል ነው የሚቀመጠው ካስል ማለት ግን በእኛ ነው ያው እንደዚህ ኦፕን ፋይ ሲያገኝ ወይም ደግሞ ከተቀመጠበት አቅጣጫ ቀጥታና ወደ ጎን ኦፕን ሆኖ ካገኘ ከጫፍ እስከ ጫፍ መንቀሳቀስ ይችላል ይህ ካስል አሁን ለምሳሌ ከዚህ ጋር ክፍት ነው ክፍት ስለሆነ ከዚህ እስከዚህ መምጣት ይችላል ከዚህ ጋር እዚህ ጋር መምጣት ይችላል ከዚህ ጋር እዚህ ጋር መምጣት ይችላል ከዚህ ደግሞ እስከዚህ ነው መሄድ የሚችለው ምክንያቱም እዚህ ጋር ኪንግ አለ ማለፍ አይችልም እና ክፍት እስከሆነበት ድረስ ከጎን ከጫፍ እስከ ጫፍ መሄድ ይችላል ማለት አሁን ለምሳሌ እቺ ካሰል እዚች ጋር በተቀመጥ እዚህ ጋር ተ መስራት ይችላል ተ ማለት ከዚህ እዚህ ጋር መሄድ ይችላል ተመልሶ እዚህ ጋር ይመጣል ከዚህ እዚህ ጋር መሄድ ይችላል ከዚህ መሄድ ይችላል ተ ነው የሚሰራው ካስል ማለት እንቅስቃሴ ሲጀመር ከጎን ከጫፍ እስከ ጫፍ ነው ይሄ አሁን የካስል እንቅስቃሴ ነው ስትጮቱ እንደዚህ ነው መንቀሳቀስ የሚችለው ካስል ከዛ እዚህ ጋር የሚቀመጠው ደግሞ ናይት ነው ናይት ማለት ደግሞ ፈረስ በእኛ ማለት ፈረሰኛ ብዙ ጊዜ የፈረስ እንቅስቃሴ ምን አይነት ነው ካላቸኝ በጣም ቀላል ነው ማለት ለመሸምደድ የሚከብዱ አይደሉም አሁን እችን ፈረስን እንዴት ነው የምንሄደው ካላችሁኝ ኤል ነው መሰሩት ኤል ማለት ከዚህ ጋር ትነሳላችሁ እንዴት ይሄዳላችሁ እንደዚህ ወደ ጎን ስመጡ ኤል ነው የሚሰራው ወይም ደግሞ እንደዚህ መጣችሁ እንደዚህ ስመጡ ኤል ነው የሚሰራው ብላክ የተቀመጠ ፈረስ ኔክስ ሲነሳ ኤል ሰርቶ ዋይት ላይ ነው የሚቀመጠው ያ ማለት ከዚህ ጋር ሲነሳ ስንት ስፔስ አለው ማለት ነው ሶስት ስፔስ አንድ ኤል ሁለት ሁለቴል ከዛ ኤል አያችሁ እዚህ ጋር አሁን እዚህ ጋር መምጣት ይችላል ከዚህ ጋር ሲነሳ ኔክስት እዚህ ጋር መጣ ከዚህ ጋር ሲነሳ እዚህ ጋር መምጣት ይችላል እዚህ ጋር መጣ እዚህ ጋር መምጣት ይችላል ሶስት ዳይሜንሽን ሜድ ይችላል ማለት ነው ከዚህ ጋር ምናልባት እቺ ወርስ እዚች ጋር ለምሳሌ እዚህ መሀል ላይ ብትቀመጥ ሙሉ ሴንተሩን ነው የምትይዘው አንድ እዚህ ጋር መምጣት ይችላል ሁለት ሶስት አራት አምስት ስድስት ሰባት ስምንቱንም ቦርድ ነው መቆጣጠር የሚችለው ያ ማለት ሴንተሩ እንዳለ ይቆጣጠርላችኋል የናይት እንቅስቃሴ እቺ ናይት እንደነገርኳቸው ብላክ ላይ ካለበት ተነስቶ ጮታ ማል ያለ ሆርስ ተነስቶ ሲነሳ ነጭ ላይ ነው የሚቀመጠው ኤል ሰርቶ ነጭ ላይ በጣም በቀላሉ ካልኩሌሽ ስታደረጉ ኤል ሰርቶ ነጭ ላይ ነው የሚቀመጠው ይሄ ሆርስ ማለት ነው እና ሆርስ ወይም ደግሞ ናይት ብላችሁ ያዙት ከዛ በኋላ ዋይት ቢሾፕ እቺ ዋይት ቢሾፕ ዋይት ቢሾፕ ደግሞ ከሌላ ፓወሮች ለየት የሚያደርገው ነገር ምንድን ነው ካላችሁኝ ዋይት ቢሾፕ ሁሉ ም ሲንቀሳቀስ ቪ ነው የሚሰራው አሁን ለምሳሌ እዚህ ዋይት ላይ ከሆነ እዚህ ጫፍ ድረስ ምሄድ ይችላል ያ ማለት እዚህ ጫፍ ማለት ይሄንንም ይሄንንም ሁለቱንም ስፔስ የፈለገበት የመቀመጥ መብት አለው ከዚህ ጋር ደግሞ እስከዚህ ጫፍ ሄድ ይችላል ያ ማለት እነዚህ ስፔሶችን ላይ የመቀመጥ መብቱ የተጠበቀ ነው የፈለጋችሁበት ቦታ ወስዳችሁ ማስቀመጥ ትችላላችሁ ግን ማስቀመጥ የምትችሉት ነጭ ቦርድ ላይ ብቻ ምክንያቱም እቺ ዋይት ቢሾፕ ነች እዚህ ጋር እዚህ ጋር እዚህ ጋር እያላችሁ ዋይት ቢሾፕን የፈለጋችሁበት ቦታ ማስቀመጥ ትችላላችሁ እና ይሄ የዋይት ቢሾፕ ስራ ነው ከዛ ኔክስት ኪንግ ነው ያ ማለት ቅድም እየነገርኳችሁ ካስል ይሄ ስፔስ ክፍት ሆኖ የተቃራኒ ፓወር ቢኖር ይሄን እዚህ ስፔስ ላይ ያለውን ብቻ ነው የሚባለው ምክንያቱም አሁን ወደ ጎን እንዳይመጣ እናየትና ቢሾፕ ስላሉ መንቀሳቀስ አይችልም ቀጥታ ወደፊት ለፊት ነው የሚወጣ ወደፊት ለፊት ሲወጣ እዚህ ላይ የተቃራኒ ፓወር ምንም ነገር ቢኖር መብላት ይችላል ጠጠር ሊሆን ይችላል ናየት ሊሆን ይችላል ቢሾፕ ሊሆን ይችላል ኪንግ ብቻ ነው እዚህ ጮታ ላይ የማይበላው ምክንያቱም ኪንግ የሚበላ ሆነ ጮታው ሜት አልቋል ማለት ነው ካስል ሊሆን ይችላል ሁሉንም ይሄ ካስል የመብላት መብት አለው እዚህ መድዳ ያለውን ያ እናንተ እንደ ምርጫችሁ ነው በልታችሁ በኋላ የምትበሉ ከሆነ የቱ ነው የሚያዋጣኝ የሚለውን እናንተ ናቸው የምመርጡት እሱም በኋላ ጌም ስንሰራ እናየዋለን ከዛ ደግሞ ሲበላም ሆነ ሲቀመጥ እነዚህ ሶስቱ ስፔሶች ላይ ነው ቅድም ያልኳችሁ እነዚህ ሶስቱ ስፔሶች ላይ ያለውን የተቃራኒ ፓወር ነው መብላ የሚችለው ፓወን ሊሆን ይችላል ሆርስ ሊሆን ይችላል ቢሾፕ ሊሆን ይችላል ኪሁን ሊሆን ይችላል ሁሉንም ሊበላቸው የሚችለው እነዚህ ነጭ ነጭ ቦርድ ላይ ያሉትን ብቻ ነው ማለት ነው ምክንያቱም የሚቀመጥበት ቦታ ላይ ያሉትን ነው ሊበላቸው የሚችለው ይሄን ወደፊት እሱንም ጊሞና ሊሰስን እንሰራ እናያለን ቢሾፕም እንደዛ ዋይት ላይ ያለውን የተቃራኒ ቡድን ፓወር ነው ሊበላ የሚችለው በፍጹም የራሳችሁን ፓወር ዘላችሁ ማለፍ አችሉ ብቸኛው እዚህ እንቅስቃሴ ውስጥ ብቸኛው የራሱ ፓወር እያለ ዘሎ ማለፍ የሚችለው ናየት ብቻ ነው ማለት የራስ ፓወር የሚሆን የተቃራኒ ፓወር አሁን ለምሳሌ እዚህ ጋር ቢኖር እዚህ ጋም ቢኖር እዚህ ጋር ፓወን ቢኖር ሁለት ስፔስ አለው ናይት ዘሎ መውጣት ይችላል ማለት ነው አያችሁ የራሳችሁ ፓወር ሳይንቀሳቀስ ዘሎ መውጣት የሚችለው ብቸኛውን ፓወር ምንድን ነው ካላችሁ ናይት ብቻ ነው አሁን ካስልም ሆነ ቢሾፕ መንቀሳቀስ አይችሉም ምክንያቱም የሁለቱም መውጫ ዝግ ነው አሁን ካስል ወደ ጎን እንዳይመጣ ናይት ይዞታል ወደ ፊት ለፊት እንዳይወጣ ደግሞ ጠጠር ወይም ደግሞ ፓውን ይዞታል እነዚህ መንቀሳቀስ የሚችለው እዚህ ፓወሮች ምንም አይነት ፓውን ሳይንቀሳቀስ መንቀሳቀስ የሚችለው ብቸኛው ፓወራቸው ምንድ ነው ናይት ብቻ ነች እና እነዚህ መሰረታዊ ነገሮች ናቸው አሁን ቀጥታ ወደ ከዛ ቢሾፕ ላይ ደርሰናል ኪንግ አሁን ስለ ኪንግ ሙቭ ስናወራ ኪንግ መንቀሳቀስ የሚችለው ሁሌም ቢሆን አንድ ሙቭ ነው ማለት አሁን ለምሳሌ ሁለት መንቀሳቀስ የሚችለው አንድ ጊዜ ብቻ ነው ያ ማለት ካስሊንግ ሲሰራ ካስሊንግ ማለት ራሱ ሲደብቅ ሾርት ካስሊንግ ይባላል አሁን እንደዚህ አሁን የሰራዎች ካስሊንግ ሾርት ካስሊንግ ይባላል ካስሊንግ ሲሰራ ነው ኪንግ ሁለት ስቴፕ መንቀሳቀስ የሚችለው ሎንግ ካስሊንግ ሲሰራም ሁለት ስቴፕ ነው የሚንቀሳቀሰው ግን ሁለት ስቴፕ ሲንቀሳቀስ ይሄ ኪንግ እዚህ ጋር ሲመጣ ይሄ ካስል እዚህ ጋር ነው የሚመጣው አስታውሱ እነዚህ ሾርት ካስሊንግ ሆነ ሎንግ ካስሊንግ መስራት የምችሉት አጠገባችሁ ላይ እንደዚህ ወደ ጎን በምትሄዱበት ቦታ ላይ ምንም አይነት ፓወር ከሌለ ነው ወይም ደግሞ ምንም አይነት ንብረት ዛጋር ጋር ከሌለ መንቀሳቀስ ይችላላችሁ ክፍት ከሆነ ማለት ነው አሁን እነዚህ ሁለቱ አሁን እነዚህ ሁለቱ ሮኮች ጫፍና ጫፍ አሉ ሁለቱን ሮኮች ሾርት ካስሊንግ መስራት የሚችሉት ወይም ደግሞ ኪንግን ሁለት ስቴፕ ማንቀሳቀስ የሚችሉት እነዚህ ፋይሎች ኦፕን ሲሆኑ ብቻ ነው ያለበለዛ ኪንግ አንድ ስቴፕ ብቻ ነው መንቀሳቀስ የሚችለው እስከ መጨረሻው ድረስ ሲሸሽም አንድ ስቴፕ ነው የሚሸሸው ሲበላም አጠገቡ ላይ ያለውን አንድ ስቴፕ ሄደው መብላት የሚችለውን ነገር ብቻ ነው የሚበላው እና ስለ እንትኖች ጋር ናይት ቢሾፕ ከዛ ኪንግ የነዚህን የአራቱን ፓወሮች እንቅስቃሴ ነገራቸው አሉ ኪንግ ማለት የሜዳው ገዢ ወይም ደግሞ ንጉስ ማለት ነው ይሄ ኪንጋችሁ መሄጃ አጣ ማለት ጮታ አለቀ ይሄ ኪንጋችሁ እና ይሄ ኪንግ ሁለቱም መሄጃ ካጡ ማለት የመሸናነፍ ድል የሌላችሁ ሁለቱ ኪንጎች ብቻ ሜዳ ላይ ከቀሩ ጮታው ድሮ ይባላል ወይም ደግሞ አቻወጣችሁ ይባላል ወይም ደግሞ ሶስት ተመሳሳይ ሪፕቲሽን ሙቭ ማለት አንዴ ወደዚህ አንዴ ወደዚህ አንዴ ወደዚህ አንዴ ወደዚህ ደጋግማችሁ አንድ ሙቭን ሶስት ጊዜ ሪፒት ካረጋችሁ ድሮ ይባላል ሰሪ ድሮ ይባላል ከዛ ውጪ ታሸንፋላችሁ ትሸንፋላችሁ አቻ ትወጣላችሁ ይ የቼዝ መሰረተ ህግ ነው ከዛ ስለ ኪንግ ከዛ ቀጣይና ትልቅ ፓወር ያለው ኪዩን ነው ኪዩን ማለት በጣም ትልቁ የሜዳችን ትልቁ ፓወር ያለው ማለት ኪዩን ነው አሁን ለምሳሌ እዚች ጋር የተቀመጠች ኪዩን እንደ ካስል መንቀሳቀስ ትችላለች እንደ ቢሾፕ መንቀሳቀስ ትችላለች እንደ ራሷ መንቀሳቀስ ትችላለች ከዚህ ወደዚህ ወደ ጎን መሄድ ይችላል ወደዚህ መሄድ ይችላል እንደዚህ ቪ መስራት ይችላል ኤክስ ማድረግ ይችላል ሲፈልግ ወደፈለገበት መንቀሳቀስ ይችላል መንቀሳቀስ የማይችለው ብቸኛው ነገር እንደ ናይት ብቻ ነው አሁን ለምሳሌ ይሄ ናይት ከጥቁር ከተነሳ ነጭ ላይ ነው የሚቀመጠው ይሄ ኪዩን ነጭ ላይ መቀመጥ እድል ያለው እነዚህ አራቱ ስፔሶች ላይ ብቻ ነው ከፊት ለፊት ያሉት ታ የሚሰራው አራቱ ስፔስ ላይ ብቻ ነው እንጂ ዛሉ እዚህ ጋር መቀመጥ አይችልም ወይም ደግሞ እነዚህ ላይ ነው መቀመጥ የሚችለው ነጭ ከፊት ለፊቱ ቀጥታ ወዳለው ነጭ ወይ ወደ ጎን ነው እንጂ ኤል እየሰራ እንደ ናይት መሄድ አይችልም አሁን እዚህ ጋር የተቀመጠው እንደ ብላክ ቢሾፕ ና እንደ ሮክ ማገልገል ይችላል ማለት ነው ሮክ ማለት ካስል እንደ ካስል ወደ ጎን መሄድ ይችላል እንደ ቢሾፕ እንደዚህ ሰያፍ ሜድ ይችላለ ኪሁን ማለት ትልቁ ፓዋራችሁ ነው ስለ ፓወር ማለት የሜዳው ገዢው ትልቁ ፓወር ማለት ኪሁን ነው ያም ማለት ደግሞ የፓወራችሁ መጠን ዘጠኝ ነው ኪሁን ሲሆን እቺ ናይት ሶስት ነች ቢሾፕ ሶስት ነች አምስት ነው በደረጃ ስንወስዳቸው ማለት ነው እና እነዚህን ጌም አናሊሲስ ስንሰራ የበለጠ የተሻለ እናያቸዋለን ከዛን የከስተ ቢሾፕ ከዛ ናይት አሁን ቅድም የማይገናኙ ሁለት ሮች አልኳችሁ እነዚህ ናቸው ይሄ ብላክ ላይ የተቀመጠ ቢሾፕ ነው ይሄ ዋይት ላይ የተቀመጠ ቢሾፕ ነው ጮታው ተጀምሮ እስኪያልቅ ድረስ ብላክ ላይ የተቀመጠ ቢሾፕ ወደ ነጭ ሜድ አይችልም ከዛ ደግሞ ነጭ ላይ የተቀመጠ ቢሾፕ ደግሞ ወደ ብላክ ሜድ አይችልም በፍጹም በሚባል ደረጃ ማድረግ አይችልም ግን አሁን ይሄ ናይት ሲወጣ ዋይት ላይ ወጣ ይሄ ናይት ደግሞ ኤል ሰርቶ ሲወጣ ምን ላይ ነው የሚወጣው ብላክ ላይ እርስ በራስ መጠባበቅ ይችላሉ እነዚህ አይቶች ምክንያቱም እዚ ናይት ጋር ይሄን ናይት ኔክስት ሲሄድ እዚ ናይት ጋር መቀመጥ ስለሚችል ይሄን ናይት የመበላት አጋጣሚ ቢኖረው ወቺኛው ናይት የመበላት አጋጣሚ ቢኖራት እቺኛው ናይት ትበለዋለሽ ማለት ነው ገባችሁ ምክንያቱም እዚ ጋር መቀመጥ ይችላል ያ በቀላሉ ናይቶች እርስ በራስ መጠባበቅ ይችላሉ ቢሾፕ ና ቢሾፕ ግን እርስ በራስ መጠባበቅ አይችሉም አሁን ለምሳሌ ካስል ካስል እርስ በራስ መጠባበቅ ይችላሉ አሁን እዚህ ጋር የተቀመጠ ካስል ይህንን ካስል ይጠብቃል ሮክ ሮክን መጠበቅ ይችላል ናይት ና ናይት መጠባበቅ ይችላሉ በፍጹም ግን ቢሾፕ ና ቢሾፕ መጠባበቅ አይችሉም ምክንያቱም አንዱ ቢሾፕ ብላክ ላይ ብቻ ኖራን የሚያደረገው አንዱ ቢሾፕ ደግሞ ዋይት ላይ ብቻ ኖራን የሚያደርገው እና መሰረታዊ ድርድረው ይሄ ነው የፓወሮች ሲደረደሩ ከዛ ብላክም ሲደረደር እንደዚሁ ነው ማለት ከፊት ለፊታቸው አሁን ለምሳሌ ሄሮ ከዚህ ሮጋ ኮኔክት ያደረጋል ሄሮ ከዚሮ ኮኔክት ያደረጋል ከዛ ይሄ ናይት ከዚህ ናይት ጋር ኮኔክት ያደረጋል ይሄም ናይት ከዚህ ናይት ጋር ኮኔክት ያደረጋል ከዛ በኋላ ይሄ ቢሾፕ አሁን ቢሾፕ ከቢሾፕ ጋር ኮኔክት እርስ በራስ ይሄም ቢሾፕ እርስ በራስ ኮኔክት ይደረጋሉ ኪውን ፊት ለፊት እርስ በራስ ይተያያሉ ሲደረደሩ ድርደራው ይሄ ነው እና ከዛ ጥጥሮች ደግሞ ሲደረደሩ እንደዚህ ነው የሚደረደሩት ለዛሬ በጣም ብዙ ነገር አወረውባችሁ መሰለኝ ይቅርታ በቀላሉ ላስረዳችሁ ብዬ ነው ማለት ብዙ ማወሳሰብ አይፈልግም ማለት ና ሰፊ ፓርት ማስተማር አይፈልግም ብዬ ስላሰብኩ ነው እና ሲደረደሩ እንደዚህ ናቸው ሁሉም እያያችሁ ጠጠሮችን ማስቀምጠው የሚቀመጡበትን ቦታ እንድታዩ ስለፈለግኩ ነው እና እንደዚህ ነው የሚቀመጠው ይሄ ማለት ሙሉ ድርደራችንን ጨረስም ማለት ነው አሁን የተወሰኑ የፓወሮችን ሙቭ አሳይቻችኋለሁ በቀጣይ እንዲገባችሁ ብዙ ማሳያችሁ ነገር አለ ከዚህ በኋላ በሚቀጥለው ፓርት ደግሞ ጠጠሮች እንዴ ነው የሚንቀሰቀሱት የመጀመሪያው እንቅስቃሴ ማንም ያደርገው በዚህ ጮታ በነገራችን ላይ ማወቅ ያለባቸው መሰረታዊ ነገር ከዚህ ከአንድ ሁለት ሶስት አራት እስከዚህኛው ቦርድ ድረስ ያለው ማለት ነው እናንተ ሜዳ ነው ወይም ደግሞ የተቀመጣችሁበት ፓርት ነጭ ከያዛችሁ የነጭ ሜዳ ነው ብላክ ከያዛችሁ ደግሞ የብላክ ሜዳ ነው ለብላክ የማያስ ስምንት ለሁለት ሲከፈል አራት አራት ነው አራቱ የብላክ አራቱ የዋይት ነው ጠጠር ሲንቀሳቀስ ከራሱ ቤት እስኪወጣ ድረስ ማለት እስከዚህ እስከ አራተኛው ራንክ ድረስ ሁለት ከፈለጋችሁ አንድ እንደ ምርጫችሁ ነው መግፋ የምችሉት አንድ ጊዜ ስትንቀሳቀሱ አንድ ፓወር ብቻ ነው መንቀሳቀስ የምችሉት አሁን ለምሳሌ ይህን ፓወር ተሽ ካረጋችሁ ከፈለጋችሁ እዚህ ጋር ከፈለጋችሁ ደግሞ እዚህ ጋር ማስቀመጥ መብታችሁ ነው ለምን የእናንተ ስለሆነ ቤቱ ጠጠር ሁለት ስቴፕ መሄድ የሚችለው ከዚህ ቤት እስኪወጣ ድረስ ነው ወይም ደግሞ አንድ ጊዜ ሙቭ እስኪደረግ ድረስ ነው አሁን ለምሳሌ አንድ ይህንን ጠጠር ሄዳችሁ ኔክስት ደግሞ ይህንን ጠጠር ሄዳችሁ ይህን ጥጥር ጠበቃችሁ ከዛ በኋላ ኔክስት ይህን ጠጠር የመሄድ እድል ቢኖራችሁ አንድ ብቻ ነው መግፋ የምችሉት ሁለት መግፋት አይችሉም በፍጹም ማለት ነው በፍጹም ሁለት መግፋት አይችሉም አንድ ጊዜ ብቻ ነው ሁለት መግፋ የምችሉት አሁን ለምሳሌ ይህን ጥጥር ተሽ ካረጋችሁ እዚህ ድረስ መሄድ ትችላላችሁ ያ ደግሞ እንደየምርጣችሁ እዚጋ መሄድ ትችላላችሁ አንድ ጊዜ ሙቭ ካረጋችሁ በኋላ ሁለት መግፋት አይችሉም ጠጠር በባህሪው ከሄደ መመለስ አይችልም እስኪበላ ወይም ደግሞ እስኪነክስ ድረስ ሄዳል እንጂ መመለስ በፍጹም አይችልም አንዴ ሄደ መመለስ አይችልም ሌላ ፓወሮች ቼዝንና እና ዳማን የሚለያቸው ሌላ ፓወር ይወጣል አሁን የቢሾፕ እዚህ ጋር ቢወጣ ይሄ ጥጠር ቢያስፈራራው ተመልሶ መግባት ይችላል እዚህ ድረስ ግን ይሄ ጥጠር አንዴ ቢወጣ ይሄ ጥጠር ቢገፋበት ያለው አማራጭ ወይ ጠጠሩ መብላት ወይ ማለፍ ነው በቃ በፍጹም ወደኋላ መመለስ አይችልም ሸሽቶ ማለት ነው እና እነዚህ መሰረታዊ የሚባሉ የቼዝ ስጎች ናቸው እነዚህ አራቱ ቦርድ ናንተ ናቸው አራቱ ወርድ ደግሞ የተቃራናችሁ ነው ከዛ በኋላ ቀስ እያለን ደግሞ ሌሎቹን የምናያቸዋለን እስከዛው ግን ወዶች ውዶች ባይ ባይ እና ለተጨማሪ ሌላ የቼስ ትምህርት መማር ምፈልጉ ከሆነ ላይክ ሼር ሰብስክራይብ ማድረጋችሁን አትርቱ ወዳችኋለሁ ባይ ባይ